ብዙ ታዳጊዎች ያዩታል ሰይፉ ኢቢኤስን እና እስኪ እንግዲህ አይላርክ ያሲን ሚሊዮን የ9 ዓመት ታዳጊ ነው ለምን እንግዲህ ያረኩት እንደርስበታለን እዚሁ አዲስ አበባ ውስጥ ሊሴ ገብረ ማርያም ትምህርት ቤት ውስጥ ነው የሚማረው እስኪ ያሲንን እንዴት ነህ ልበለው እንዴት ነህ ደህና ኦ 9 ዓመት ነው አዎ 9 ዓመት ነው ትምህርት ላይ በጣም የምትገርም ልጅ ነህ አይደለ የሰማሁት እንደዛ ነው እውነት ነው እውነት ነው ወደፊት ምን ለመሆን የምታስበው ጂሞሎጂስት ስለ ድንጋይ ብቻ የሚያጠና ማለት ነው ስለ ከበሩ ድንጋዮች አሁን ጂኦሎጂስት በመሬት ከሚገኙ በነዳጅ ምናምን ነው የሚያጠናው ግን ጂሞሎጂስት በድንጋይ ብቻ ነው ስለዚህ እኔ ልታጠናኝ ነው አይ ምን ያው ለምሳሌ ስታየኝ ምን አይ የከበረ ድንጋይ ነኝ ወይስ የቀለለ ድንጋይ ነኝ ዝም ብዬ ስታየኝ እንዴት ነው የቀለለ የቀለለ ነው እንጂ የከበረ ድንጋይ በጣም ውድ ዋጋ አለው አይደል አዎ የከበረ ድንጋይ አንዳንድ ሰማይ ፕሬሸስ የሚባሉ አሉ ፕሬሸስ የሆኑና ውድ የሆኑና ግን ከሰማይ የተሰጡ ማይነኩ አሁን ድንጋይ መሀል ላይ ኦፓል ይኖራል እንደዚህ አሁን ድንጋይ ባለ አይደል እንደዚህ ኖርማል ድንጋይ ድንጋይ መሀል ላይ ጥብቅብቅ ብሎ ኦፓል ይኖር ይችላል አሁን እሱ ሰማይ ፕሬሸስ ይባላል አሁን ኢትዮጵያ በከበሩ ድንጋዮች ሀብት አንተ ባረከው ጥናት መሰረት እንዴት ነች? በደንብ አለ። በደንብ አለ። በደንብ። እያየው ነበር አንተ እንግዲህ የጥናት ውጤት መጀመሪያ ቆይ እንደውም ወደ ድንጋዮቹ ከመላፈይ በፊት እኔ ባንተ እድሜ በእነዚህ ቃዎች ምንስ ይዤ ሲሄድ እንደነበረ ነገርህና እነዚህ ቃዎች አሁን አንተ ናቸው? አዎ። አሁን ባንተ ድሜ እኔ በዚህ ወደ ትምህርት ቤት ጀመሪ የምሳቃ ነበር ውስጥ ተቀቀለ ድንች ምናምን ነው ይሄኔ ያንተ ምንድነው እኔ እስኪ አይገርማችሁ ምንድነው ይሄ ማሽን ነው የምኑ ያንተ ማሽን ነው አዎ ወደ ውስጥ አሁን ቁልፍ ያንገት መያዣ ምናምን ተሰራ በዚህ ምን ወይ በዚህ ወይ በዚህ ወደ ውስጥ እንደስቀጥ ራዳት ሰራለ እና በዛ ነው ያንገትና የቁልፍ መሰረው እነዚህ ደግሞ ቀጥ ለማረጊያ ምናምን ነው መጠቀባቸው ስለዚህ አሁን በዚህ የከበሩ ድንጋዮችን በቃ ተቦረቡራለ ተፈላሰፍባቸዋለ አሁን እነዚህ ስለዚህ ድንጋይ እስኪ ንገረኝ ይሄ ደብል ክሪስታል ነው ደብል ክሪስታል ነው በሁለቱም ክሪስታል ነው አሁን እኔ ክርስቲያል ፓላስ ነው ማቆይ እግር ኳስ ነው ክርስቲያል እኮ ሌላ ነገር ነው ተለያይተናል እኮ ክርስቲያል አሁን ደብል ክርስቲያል ነው ሲንግል ያለው ነው ለምን ነው ሲንግል የሚሆነው አንድ ብቻ ነው ደብል ሲሆን ግን ከሁለቱም ይኖረዋል ማለት አሁን ይሄ የከበረ ድንጋይ ነው ምንድን ነው የሚባለው ኤመራልድ ኤመራልድ ግን ሞስኮቫይት አለው በደንብ ስለዚህ አሁን ይሄ በጣም ውድ ዋጋ የሚሸጥ የከበረ ድንጋይ ነው። ከየት ነው ያገኘው? ይሄ ሻኪሶ አለ። ሻኪሶ አለ። ጉቺ። ጉቺ። ከሄዳለህ እዛው ወይስ ሰዎች ነው የሚያመጡልህ? አሁን በረሻው ምክንያት መሄድ አልችልም። አሁን ከቆመ ረብሻው ለመሄድ አስባለሁ። ብቻ አገሪቷ ሰላም ስትሆን በቃ ብዙ ሀብት ስላላት በጋራ ብንጠቀምበት ሀብታም እንደምንሆን ይሰማሃል። ዝም ብለን ነው የምንራበሸው። ያሳዝናሃል አይደል? እንደ አንድ ተመራማሪ ያሳዝናሃል። አሁን ይሄ ድንጋይ ምንድን ነው? አኳማሪን ነው። አኳ? አኳማሪን። አኳ ሴፍ? እኔ ውሃውን ነው የማውቀው። አኳ ሲባል መጀመሪያ የሚመጣልኝ አኳ ሴፍ አኳዲስ ምናምን ነው እና አኳ ማ አኳማሪን ምንድን ነው እኔ የት ነው የሚገኘው ኢትዮጵያ ውስጥ ነው አዎ ብዙ ድንጋዮች ግን የሚገኙት አሁን ያለው ጉጂ ነው ጉጂ ነው ይሄም ጉጂ ነው በጣም ነው የሚገርመው አኳማሪን አለ እዛ ግን ይሄ በጣም ክሊሩ አይደለም ክሊሩ እስከ ግራም ውድ ነው ግራም 1000 ብር ይሉሃል እዛ ከዚህ እንደውም እዛ ይወደዳል ስለዚህ አሁን በአኳማሪን አንድ ሰው ቢፈነከት ፈንካቹ ነው የሚጎዳው እንጂ ተፈንካቹ በደስታ ነው መቀበል ያለበት። አዎ። ምክንያቱም በእንዴ በዚች 1000 ብር የሚሸጥ ከሆነ አሁን ይሄ ስንት ሊያወጣ ነው ማለት ነው? ይሄኛው ክሊር አይደለም። አዎ።
ስለዚህ ብዙም ዋጋ የለውም። ክሊሩ የተገኘ ቀን ግን በዛ መፈንከት ያዋጣል። ይሄስ ምንድነው? አማዞናይት ነው። አማዞናይት ይሄም ከኩቺ ነው። ያው ኩቺ ነው። በጣም ደስ የሚል ካለር ነው። አዎ እዛ ጋር ፖሊሽ የተደረጉ አሉ። ፖሊሽ ሁሉ አንተ ነው የምታረጋቸው ወይስ ፖሊሽ ነው አርገው ነው የሚሰጡ? ራሴን ያረኩት። አንተ ነው ፖሊሽ የምታረገው? አዎ። አረ ጎበዝ ህም ነው። አረ ጎበዝ ከተኛው ፖሊሽ የምታረጋቸው። እኔ የምልህ ለምንድን ነው አሁን በከበሩ ድንጋዮች ላይ ጥናት ለማድረግ ያሰብከው? ሆቢዬ ነው እና በጣም ወደው ስራ ይሄ ነው። ድሮ የምፈልገው ውሻ መሸጥ ነበር። በሃይማኖትም አይፈቀድም እና ይሄን ስራ ወደድኩት። አንድ ሰው ሲያወራ ስሞ ጭንቅላት የገባው ከዛ መላቀቅ አልቻልኩ። ስለዚህ አሁን የከበሩ ድንጋዮችን ወደፊት የኢትዮጵያ የማዕድንና ኢንዱስትሪ ሚኒስትር የመሆን ሀሳብ አለ? የለኝ። ለምን የለ? ምን አላማዬም እሱ አይደለም። እኔ የምፈልገው ጂሞሎጂስት ነው። ትልቅ ስልጣን ላይ መውጣት አልፈልግም። ብዙ ማዕድን አላት። ሀብታም ሀገር ላይ እንዳለን ይሰማሃል? አዎ። ግን እዚች ጋ ያለችዋ ነገር በቃ በደንብ ጭንቅ ሁሉ ሰው ይሄ የኔ ነው፣ ይሄን የኔ ነው፣ የኔ ነው ነው የሚያውቀው። ባካፍል እኮ ለአሁን መንገድ ላይ የምታየው ሰው ቢያካፍለው ምንም አያጎዳም። እሱ መልሶ ይተኳል። ግን እነሱ መንገድ የላቸው ማግኛ። እነሱ ቢያካፍላቸው ጥሩ ነው። አፍሪካ አሁን በሀብታም ነች። ሪሶርስ ሀብትል ችግር የለባትም። ግን ደግሞ አይተ እንደሆነ ኋላ ቀር ናት። አዎ ግን በሰው ምክንያት ነው የሆነችው። አሁን አሜሪካ በምን አደገች? ጃፓን በምን አደገች? ሰው ነው። ሰው ጭንቅላት ተምሮ ስላለው ነው እንደዛ ያደጉት። ስለዚህ ይሄኛው ነው መጀመሪያ እዚህ ላይ መሰራት አለበት። ሰው ከተማረ አሁን ለምሳሌ ያለንን ሀብት ወደ ገንዘብ ብንቀይረው ከአሜሪካና ከምትላቸው ሀገራት በላይ ሀብታም ነን እያልከኝ ነው? አዎ። ለክርስቲያኖ ሮናልዶ ደብዳቤ ጽፈህ አብረን እንስራ ክርስቲያኖ ሮናልዶ ብለህ ጠይቀኸዋል? አዎ። ግን ትክክለኛ እሱ አካውንት አልነበረ እና ስንሳይ በጣም ተገረምኩ። እውነተኛው ክርስቲያኖ ሮናልዶ አለመሆኑ ነው መልስ እንዳትሰጥ ላለማግኘት። ለምንድን ነው ክርስቲያኖ ከሌሎቹ አብልጥ የፈለግከው አብረህ ለመስራት? አላውቀውም። ዝም ብዬ ሳገኘው ላኩ። ዝም ብለህ ክርስቲያኖ ሮናልዶን ስታየው ይሄ ሰውዬ ከኔ ጋር አብሮ ቢሰራ የሚል ነገር መጣብህ? እዛ ቢዝነስ ነገር ካገኘው ለመስራት ነበር። ምን ብለህ ጻፍክለት ግን? እዚህ ሀገር ቢዝነስ ማንና የጀምስቶን ስራ ከፈለግ መስራት እንችላለን አልኩ። ላክለት። ከዛ ፌክ አካውንት ስለሆነ ግን መልስ ማግኘት አልቻልክም? ስለዚህ አሁን ፓርትነር ማን ነው? ዮጊ፣ የእውነት ስሙ የጎራው ይባላል። የጎራው ዘውድ አለም። እና እሱ ምንድን ነው ከአንተ ጋር ፓርትነር ሆኖ የሚሰራው? አሁን 4 ዓመት አንድ ሰርተናል። እሱ አሁን እኔ 4 ዓመቴ ነው ከጀመርኩኝ። ስለዚህ በ5 ዓመት ፓርትነር ፈልገ ለክርስቲያኖ ጽፈ እባካችሁ ይቺ ሀገር በጣም ሀብታም ነች፣ ይህን ሀብት ወደ ገንዘብ እንቀይረው የሚል ሀሳብ የመጣብ ያኔ ነው ማለት ነው እኮ። ይሄ ምንድን ነው አሁን? እሱ መፍለጫ ነው። መፍለጫማ ነው። አዎ። ግን ምንድን ነው የምትጠቀምበት? ትልቅ አሁን ከዱካም ከአባቴ ጓደኛ ምናምን ይዤ ስመጣ በዚህ ነው የምፈልጠው። አሁን ይሄ እንደምታያት እቺ ታልክ ሳምፕል ናት። ቻውን አንተ ፈልጣት ነው? አይ ዝም ብላ ስትፍልጥ ትወጣለች ዝም ብላ። እና ይሄ ታልክ ነው። የዚህ ኪሎ በጣም ርካሽ ነው፣ ግን እኔ አሳድገውና ቅርጽ እያወጣ በደንብ ሸጠዋለሁ። ቅርጽ ይወጣበታል፣ ስም ጽፍበታለሁ፣ የአንገት ሀብል ይሆናል፣ ምን ይሆናል። ደግሞ ሶፍት ነው በጣም ቀላል። አሁን የነካሁት እኮ በጣም እጅ ላይ ራሱ እንዴት የሽንት ቤቱን ሶፍት ነው የሚመስለው። አዎ። እና ፓውደሩም ደግሞ የሆነ ለሴቶች የሚሆን አለ። እሱ በፋብሪካ ነው የሚመረተው። ጀማል ነው እንዳልኩ። አንድ ላይ እንደዚህ እንሸጠዋለን። በፋብሪካ ነው የሚያመርተው እና ታልኩን ነው ፈጭቶ ታሽጎ ለሴቶች ውበት ነገር ነው። አይ ዴድ ስኪን ምናምን ያነሳል። አሁን ተቀብተው ዴድ ስኪን ይሄ በቃ ላይ ይቀቡና እንትን ሲያደርጉት ቆዳቸውን ለቆዳ ውበት ማለት ነው። አይ እንደዚህ አያነሱትም፣ ይቀቡታል። 30 ደቂቃ ይቆያሉ። ምታጠብ
ከዛ ልክ ድርቅ ነጭ ሲሆን ታጠበ እና በሱ ነው እና ምርቱ የሴቶች ነው። ስለዚህ የምርት የፋብሪካ ጉዳይ ውስጥ ሁሉ ገብተልኛል። እና በአንዳንድ ምድልላ ስራ ሞክራለሁ እና አግኝቼ ምድልላም ትሞክራለህ? አዎ እዚህ አሁን ቡና ምናምን መረት ቤት ምናምን መሸጥ ትንሽ። አንተን አሁን አንተ የምትለውን በትክክል ለማመን ሰው አይቸገሩ? አዎ ብዙ ሰው እንደዛ አይነት ህፃን ነው ብሎ የማሰብ ነገር አለ። አሁን እንደ ብሮከር አሁን ደላላ ነኝ ስትል እዚህ ጋር ይፍቃል ምናምን ብለህ ነው አይደል የምትናገረው? አሁን ፓርትነር ዌብሳይት አለው የደላላና እሱ ያለውን ነገር ይነግረኛል። እኔ አሻሽጣለሁ ኮሚሽንህን። አዎ ላፍ። አዎ አጣ ምን አሁን አካውንት አለ ባንክ አካውንት አለ? አዎ ስንት አለ እስካሁን? ለመናገር ያደርግታል ግን ምን ያደርግታል ቁጥር መጥራት ነው ከፓርትነር ጋር አሁን ባንክ ውስጥ ነገር። አይ ባንክ ውስጥ ያለን 600,000። ዋው ስለዚህ አሁን ይሄ ቤተሰብ ያልሰራ በራስ ጭንቅላት ሰርተ ያገኘው ገንዘብ ነው። አዎ ከፓርትነር ጋር። ዋው እና እውነቱን ነጋገር እንደምሳቀው ብዬ ነው። እውነቴን እኮ ነው የምልህ። በዚህ እድሜ 600,000 ብር ካለ እኮ አንተ በእኔ እድሜ 600 ሚሊዮን ይኖራል ማለት ነው። አካሄዱ እንደዛው እኮ ነው ብዬ ነው። ቹቼ እኮ ነኝ። ስለዚህ አሁን ፓርትነር ካንተ ጋር በመሆን ትልቅ ስራዎችን እያገዘህ ነው ማለት ነው? አዎ አስተምሮኝም ከዛው ፓርትነር የሆነ እሱ ነበር ያስጀመረኝ ያስተማረኝ እንደሆነ ሁሉ ነገር አስተማረኝ። አሁን ልጆች አሁን አንተ እንደ ልጅ ሆነ እኔ ባንተ እድሜ የሽቦ መኪና ይዤ ምናምን የኮባ ሽጉጥ ይዤ ምናምን ከንቱ ነበርኩኝ እኔ ተሳ። ያው ግልጽ ነው የምናገረው። አንተ ለዛ የሚሆን የመጫወቻ ጊዜ የለህም? መጥረቢያን ይዘህ ድንጋይ ፍለጋ ምናምን እኛ በድንጋይም ስንወራወር በከንቱ ድንጋይ ብሎ አሁን ሰው ሲሳደብ ምን ይሰማሃል? ድንጋይ ብሎ ሰው ይሳደባል አይደል? አዎ። አንተ አሁን ይሄን ነገር እንደ ስድብ ታየዋለህ? እንደ ምርቃት። ምክንያቱም ድንጋይ ምን ያህል ዋጋ እንዳለው እያየህ ነው። አዎ። ከንቱ ድንጋይ አለ ማለትም ማይረባ ድንጋይ አለ? አዎ በደንብ ነው። አሁን መሬት ለምታ ድንጋይ ለቤት መስራት ነው እንጂ እሱም እኮ ጥቅም አለው ግን ቤት ይሰራል። አዎ እኮ ቤት እኮ እንደገና ወደ ሚሊየን እኮ ብር ይቀየራል። አዎ ስለዚህ ከንቱ የሚባል ድንጋይ የለም በምድር ላይ የለም። አሁን ለምሳሌ የድንጋይ አባባል ትላንትና የመታ ድንጋይ ዛሬ ከመታ ድንጋዩ አንተ ነህ የሚለው አባባል አንተ ጋር የሚሰራ አይመስለኝም። ትላንት የመታ ድንጋይ ዛሬ ከደገመ ይዘህ ወደ ቤት ገብተህ ተመራመር ይመስለኛል። አንተ እንደዛ ነው። ቆይ እንደኛው እንደ ልጆች ትጫወታለህ? እንደ ሽቦ አሁን ጭቃ ምናምን ማብካት ምናምን ነገር ውስጥ ጭቃ ማብካት ትንሽ እርሻም ሞክራለሁ። እርሻ ፈልጋለሁ እና አሁን የጋምቤላው ፕሬዝዳንት አግኝቼው እና አናገርኩት እና መሬት ፈልጋለሁ ስለው እሺ ብሏል። እስካሁን አልሰጠንም። እኔ እዛ ጭቃ ወካለሁ ብዬ ገና ሳልጨርስ አንተ ወደ እርሻ ገብተሃል። እና እዛ የድንጋይ መሬት ነው። የድንጋዩን ካወጣ በኋላ እርሻ አደርገዋለሁ። እርሻውን ከጨረስኩ በኋላ ደግሞ ሸጠዋለሁ። ምን ያህል ሄክታር ጠየቅ? አንገሪ መሬት ፈልጋለሁ ስለው እሺ አለ። አንተ በዚህ የመስራት ፍላጎት በዚህ እድሜ ካለ ምን ችግር አለ ተባልክ። እና ደግሞ እኔ አሁን በቅርቡ አዳነች አበቤ ማግኘት ፈልጋለሁ። ለምን አሁን እዚህ ሀገር ላይ ከብዙ ሰው ቁጥሩ አሁን ጨምሮ ይሆናል ግን የማውቀው 110 ሚሊዮን ነው። እዚህ ሀገር ከላይ ኢትዮጵያ ህዝብ እሱ ብቻ 500 ሰው ብቻ ነው 500 ሰው ብቻ ነው ድንጋይ የሚሰራው። የድንጋይ ማውጣት የድንጋይ የድንጋይ ስራ እንደሚሰራው 500 ሰው ብቻ ነው። አሁን ትምህርት ቤት ከፍቼ ኢትዮጵያ ማሳደግ ነው ፈልገው ነው። ትምህርት ቤት ከፍታለሁ አዳነች አበቤ። አንድ ቄራ ጋር ያየሁት ቤት አለ ከፓርትነር ጋር ሙሉ በጀምስቶን ነው የተሰራው። ቤዝመንት አለው ቪላ ነው። አሁን ለማስተማር ነው ምን ከፍተውኛ ትምህርት ቤት ማለት ልጆችን ትልልቅ ሰዎችን ስራ ፈቱን የኔ ቢጤውን ምናምን አምጥተህ እዛ ብታሰራው ለሱም ትጠቅማለህ ለአንተም ጥሩ ስራ ነው። ስራ ፈቱ ብለህ ለምን እናየኝ? አንተን አይደለም ብለህ እኔ እናየኝ ብቻ። ለማንኛውም ብዙ ሀብት እንዳለ ይሰማሃል
ስለ ድንጋይና ስለ አንዳንድ ነገሮች ደግሞ በቂ ዕውቀት ያላቸው ሰዎች 500 ብቻ ነን ነው የምትለው? አዎ። ስለዚህ ይሄን ቁጥር ማደግና ያለንን ሀብት ወደ ፍራንክ ቀይረን ሀገራችንን ማሳደግ አለብን ነው የምትለው አንተ? አዎ። ኦ ይሳካልህ እናታችን። አሁን የድንጋይ ቢዝነስ ውስጥ እኔም ገብቻለሁ። ተደበቀ ያገኘሁት ድንጋይ ነው። አሁን ለምሳሌ ድንጋይ የኔ ነው። ምንድን ነው ስሙ? ረኮ ዝምሎ ድንጋይ ነው። ምንም ነው ተስፋ የለውም። ምንም የላቸው። ወረተው ወረተው በደንብ እያዩ ይናገሩ። ምን ተስፋ የለውም። ይሄ ወረ የለውም። መሬት ለምታገኙን ቤት ይሰራልካል። ቤት ይሰራልህ እንጂ ምንም ተስፋ የለውም ድንጋይ። አሁን አንተ ብዙ ጊዜ መንገድ ላይ ስትሄድ መሬት መሬት ነው የምታየው ወይስ ሰማይ ሰማይ ነው የምታየው? መሬት መሬት። መሬት መሬት ነው የምታየው። መሬት መሬት ማየት ጠቅሞ ያውቃል? ማለት ያልታሰበ ነገር አግኝተህ ታውቃለህ ከመሬት? እውነት? ኦ እንደዚህ አይነት አግኝቻለሁ ከመሬት ማለት ነው። እኔም አንድ ቀን ያየሁት መሰለኝ ይሄን ነገር። ግን አሁን አንተ ኢትዮጵስ የምትባል ኢቢኤስ ላይ የህፃናት ፕሮግራም አለች እና አይተሃት ታውቃለህ? ወይም እሱን ፕሮግራም ትከታተለዋለህ? ለምን አይመጠነኝም ብለህ ንቀት ነው? አይ ተናሸት ትወዳለች። ግን ለምን ለጨዋታ? አንተ ምን አይነት የቴሌቪዥን ፕሮግራም ያስደስታል? ያው ናሽናል ጂኦግራፊ መቸኛ እንጂ የልጆች ፕሮግራም ቁጭ ብለህ በአሻንጉሊት ምናምን እንትን ሲሉ አንተ አይመስጥህም? አሁን ተጫወትን፣ ወደፊት ስራ ከምናጣ አሁን ሰርተህ ወደፊት ምንም ሳትራ መኖር ትችላለህ። ለምን አሁን ሁሉን ታስተካክላለህ? ግን ልጅ እንደ ልጅ ሆኖ ሲያድግ ነው ጥሩ። ማለት በልጅነት መጫወት ካለብህ መደሰት ካለብህ ለጨዋታም ጊዜ መስጠት አለብህ የሚሉ ሰዎች ደግሞ አሉ። ለእነሱ ምንድን ነው ምላሽ? ልጅ እንደፈለገ ቢጫወት ወደፊት ጥቅም ላይኖረው ይችላል። ግን አሁን ቢሰራ ጥሩ ነው። መጫወት የሚፈልግ መጫወት ይችላል። ግን ስራ ላይ ካተኮር ማተኮር የሚፈልግ ቢያተኮር ጥሩ ነው። አንተውም ሰፊ ጊዜ ይህን እንትን የምትለው በድንጋይ በከበሩ ድንጋዮች ምርምር ላይ የምታሳል እና ያ ያስደስታል። ትፖልሽ አለ ምን ትላለ ምናምን ቤተሰቦች ሲነግሩኝ ፋታ የለውም ነው እየተባለ ያለው እኮ። የሚያዝናና ታዲያ ምንድን ነው? በድንጋይ ከድንጋይ ውጭ እሱማ ስራ ነው። ከድንጋይ ውጭ ምን ያዝናናል? ድንጋይ ከፈለግ ውጭ ከፋሚሊ ጋር ታይም ነገር ከቤተሰብ ጋር ጊዜ ታሳልፋለህ፣ ትጫወታለህ። ታናሽ ከእሷ ጋር በጣም ደስ ይላል። በጣም ነው የመሰጥከኝ። በነገራችን ላይ እውነት ከትልቅ ከሆኑ ሰውዬ ጋር ማውራል ይመስለኝ። ማለት በጣም በሳል የሆንክ ልጅ ነህ። በዘጠኝ ዓመት አንድ ልጅ መብሰል ካለበት በላይ የበሰልክ ይመስለኛል። ለዚህ ምክንያቱ ምን ይመስላል? አባቴ፣ ቤተሰቦቼ አሁን ሌላ ልጆች እንደ ትልቅ ያወርሱ ዝም በል ይባላሉ። ግን አሁን አባቴ ከትልቅ ሰው ጋር ሳወራ የአበረታ ያገዘ ነው ያወራ ነው የሚልህ አባት አሁን ስታወራንት ነው እንጂ እስኪ ዝም በል ሰው አይነት የለም። እኛ እንደዛ እየተባለን እኮ የትም ያልደረስ ነው፣ የትም ያልደረስ ነው። እስኪ ግቡ ሲያዋቂ ያወራበት ይሉሃል። ሽምቅቅ ይሄው አይን አፋሮ እኛ ይቀር ጠቅመዋል። አንድም እሱ ማለት ነው። ስለዚህ ማመስገን የምትፈልገው አንድም አባትህን ነው። ምን ማለት ትፈልጋለህ? እስኪ ቤተሰቦችን አመስግናቸው። አባቴ በጣም ነው የምወድህ፣ ለዚህም ላደረስከኝ አንተ ነህ ለዚህ ያደረስከኝ። ወንድም እህቴ ኡመር ሚሊዮን እና ሸሪ ሚሊዮን እየሰሩ እንደ አንድ ቀን ከፍ እያሰረቻቸው መቃል። ጭራሽ ባለሀብት ነህ፣ ኢንቨስተር እኮ ነህ አንተ። በሰሩ 500 የከፈል ካሰረቻቸው አሰርታል። ይፖልሻሉ ቁጭ ብለው አንተ ታዛለህ። እንደዋን ቀን እንደዚህ ሆን እንደዚህ ሆን ሲሉ እኔ ማሰራችሁ እንዴት ነው የምታዝኑት? ታላቆችህን ስለምትከፍላቸው እንዴት ነው ምናምን አልካቸው ማለት ነው እኮ። አሁን ያለበት ደረጃ በጣም አስደሳች ነው። እንደው ከአስር ዓመት በኋላ ምን ጋር እንጠብቅ? ምን አይነት ልጅ የምትሆን ይመስላል ከአስር ዓመት በኋላ? በስራ ላይ በ19 ዓመት ማለት በስራ ላይ በደንብ አተኩሬ ትልቅ ቦታ ነው መድረስ። ትምህርትህን ጨርሰው? አዎ።
ለኢትዮጵያ ታዳጊዎች ምሳሌ ሆነ። ቀድም እንዳልከው ነው በሙያ መስኩ ኢትዮጵያ ያላት ሀብት አፍሪካ ያላት ሀብት ይሄንን ነገር እንደው ተስማምተን ተግባብተን ሰርተን ወደ ፍራንክ ቀይረን ትልቅ ደረጃ ላይ እንድደርስ ካደጉት ሀገሮች እኩል እንድንሆን አንተ ፈልጋውት? አዎ ካደጉት ሀገርም ልንበልጥ ይችላል ሀብታችንን ፍልፍለን ካወጣን እነሱ ያላቸውን ሀብት አውጥተው ከኛ ይወሰዱ። አሁን ኢትዮጵያን ሀብት በደንብ ይወሰደችልኝ ህንድ ናት። እኛ አሁን ፓርትነር የነገረን ድሮ እሱ መጣ ሰዎች ትራቭል ምናምን ያረጋል እሱ ወደ ቀጠር ነው የሚገባው። አሁን ህንዶች እኛ በአንድ ትንሽ የሰፋ ስናመጣ እሱ እነሱ በአንድ ጠረጴዛ ያመጣሉ። ከዚህ ሀገር በውድ የገዙ ድንጋይ ለማርከስ ፈልጉ እዚህ ሀገር በውድ የገዙ እዛ ሀገራቸው በርካሽ ይሸጡታል። ስለዚህ ያለንን ነገር ራሳችን መጠቀም ብንችል በጣም ሀብታሞች ነን እያልክ ነው? አዎ አሁን ጃፓን ብትሄድ ይሸጡሃል ዝም ብሎ አይሸጡም። እኛም እንደዛ ብናደርግ እኛን አሳድገን ብንሸጥ ጥሩ ነው መስጠት ጥሩ ነው ግን ራሳችን ሳናድግ አሁን ኢትዮጵያ የሚያደርጉ እኔ ብቻል ብላ እኔ በልቼ አያገባኝም ነው የሚለው የሌላው አያገባኝም። ግን አሁን አንተ መካፈል ኢትዮጵያ የመንግስት ብቻ አይደለችም የኛ ናት የህዝቡ ነው። ስለዚህ አላማ አንተ ወደፊት ይሄንን ትልቅ ሀብት በደንብ ለሁሉም እኩል እንዲካፈል ሁሉም እንዲያልፍለት ሁሉም እዚህ ሀገር ደርሻለሁ ደሃውን ትጠራለህ ዋናው በመስራት ነው የሚቀየረው ነው። ወረ ያኛ አመት ብቻ ነው ግን እድሜ ልክ ነው ለሶ 90 አመት ነው ባላል አንዳንዱ ዜሮ ይጨምሩበታል አንተ ግን 9 ነው ነው የምትለው። አው እግዚአብሔር ያሳድግ። አሜን። በጣም እንግዲህ ስለሆንክ ልብ ነው ማመሰግነው። ብዙዎች በቃ በአንተ ተነሳስተው ወደ ውስጣቸው እንዲመለከቱ ይሆናሉ ብዬ ተስፋ አድርጋለሁ። በሚቀጥለው ስንገናኝ አንተ ያልከው ነገር ሁሉ መሬት ወርዶ ብዙዎችን አስተምር እንደሚሆን ተስፋ አለኝ። አዎ አንየም ድንጋይን ትፈልጋለህ ወይስ አላፈልክ? ለኔ ነው ያመጣህልኝ አይደል? ለእንደፈልክ ተመላሽ ነው? አ ተመላሽ ነው ወይስ ለኔ ነው? እንደፈልክ። አይ አንተ ነው ምን አሰብክ? ደስ ግዴለም ያው ሰጥቻለሁ የኔንም ምርቅ ይላለሁ። እሺ እንግዲህ ስለሆነ ከልብ ነው ማመስግነው። አመስግኑት ባካችሁ። ያሲ ሲኒማ ፒር ፍለፊት ቁጥር 2 4 ኪሎ ሚኒሊክ ትምህርት ቤት ፍለፊት ክሎዝ ሲቲ የወንዶች አልባሳት ወደ ቀድሞ ነገር እንመለስ። ታላቅ መንፈሳዊ ጉባኤና የንግስ በዓል ጥሪ መስከረም 10 ቀን የሚከበረው የመቤታችንን የጼዴና ማርያም ክብረ በዓል ምክንያት በማድረግ በዘነበ ወርቅ ኤፍኤም ብስራተ ወንጌል ቅድስት ማርያም ቤተክርስቲያን ከመስከረም 8 እስከ 10 ቀን የሚቆይ ታላቅ የሶስት ቀን መንፈሳዊ ጉባኤ ተዘጋጅቷል። ክብረ በዓሉ መስከረም 10 ቀን በጽዋና በሊቃነ ጳጳሳት ሊቃውንተ ቤተክርስቲያን መምህራንና ዘማሪያን እንዲሁም መላው ሕዝበ ክርስቲያን በተገኙበት በታላቅ ድምቀት ስለሚከበር በቦታው ተገኝቶ ከክብረ በዓሉና ከጉባኤው የበረከት ተካፋይ እንዲሆኑ ተጋብዘዋል። አድራሻ ዘነበ ወርቅ ካለርት አደባባይ ባጃጅ ተራ ከፍ ብሎ ቤተክርስቲያኑን በገንዘብ ለመደገፍ የኢትዮጵያ ንግድ ባንክ 1302226547 ከፍቅሯ ካቺው የምትኖሩ ማርያም ፊደናት ነው ተማሩ። ቢዩቲ ባይ ጆሲ
ቨርጂኒያ ሜሪላንድ እና ዲሲ ያላችሁ ስለውበታችሁ የምትጨነቁ በውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው ቢዩቲ ባይ ጆሲን ከፈቱላችሁ። ቢዩቲ ባይ ጆሲ የሜካፕና የጸጉር ሥራ በማንኛውም ጊዜና ቦታ ይሰጣል። ያሳምራል፣ ያስውባል። የሚገርም ሂዩማን ሄር በተመጣጣኝ ዋጋ ያከፋፍላል። ልጆቹ ሴቶን ወንድ እኛ ጋር መጥተው በስታይል ጸጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ ቢዩቲ ባይ ጆሲ ሙሽራም እንፈሽናለን። ስለውበቱ በጸጉር ሥራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቁዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። ቢዩቲ ባይ ጆሲ ለትራንስፖርትና ለፓርኪንግ ፍጹም ምቹ የሆነ ቦታ ላይ እንገኛለን። ቢዩቲ ባይ ጆሲ Craft Knowledge እሷ ያገኘችውን እድል ማንም ሰው ቢያገኘው ደስ ይላታል። ህይወቱን ለመቀየር ይወስ አሁን ምንቱና ይመዝግ። ከምንሰጣቸው ኮርሶች በጥቂቱ Software Testing, MuleSoft, AWS DevOps, Azure DevOps, Java Microservices በብቁ ባለሙያዎች የተደራጀ የስልጠና ማዕከላችን ብቁና ተፈላጊ አይቲ ባለሙያ ያደርጎታል። በየትኛውም ቦታና የስራ መስክ ላይ ሆነው እቤቱም ሆነው መማር ይችላሉ። ሙያተኞችን የቅርብ ክትትል በማድረግ ፕሮፌሽናል ሲሆኑ አብረናቸው ተጋር 100% ወደ ስራ ማሰማራት የ100 ሺህ ዶላር ተከፋይ ይሆናል። ክራፍት ኖሌጅ